باسلفنا يوددرا مت بتاريخو لمجمرا غيزي بيتوبيا كفتهنيا ليك تساتفو طرو تفوكاكاري خونو چرسوال يمدبون چواتوش باجيما كتما يمياكناونو يا غوللي كفله كتما بودن زندرو يتشاله هونو لمقرب بتاداگيوچ يتواقرا تنكارا بودن يازاگاجي اندهونا يا بودنو وانا سلطان عينالم گرما يناگرال امستم يورد منن منيا گن لوانچا تفوكاكاري يمهد اقم نو يزن منيدو ين بقى بيانس ودزا ستيد يتشاله نغر تامطاله አዳዲስ ዲስ ልጆች ናቸው ሚድፊልድ ላይ ቶታሊ ሁሉም ሜዳዋል ማለት ይችላል ወደ ሌላ ክለብ ስለሄዱ እንደ አዲስ ያዋቀርን ነው ባብዛኛው ወጣቶች ናቸው ይሄ ከቲም ቲም ሲዞር የነበረ ምናምን ወርዶ የመጣ ምናምን የለው ልጆች ናቸው ፍላጎት አላቸው የተሻለ እነኚህን ማብቃት ጉለሌ ሁሉ ግዜ እንደዚህ ነው በቃ የቡድኑ መከተል አምበል አብርሃም ኃይሌ ክፍለ ከተማው ጥሩ ድጋፍ ያደረገላቸው እንደሆነ ነው የሚናገረው ኩለለ ክፍለ ከተማ ከሌሎች ክፍለ ከተሞች በተሻለ በዝግጅትም በምንም በሁሉም ነገር የተሻለ ነው እስከዛሬ እኔ 3ኛ አመቴ ነው የቲሙ መከተል አምበል ነኝ እና በጣም የተሻለ ነው ከሁሉም የተሻለ ቦታ ነው በኢንሴንቲቭ ደረጃ ትንሽ እሱ ነገር መስተካከል አለበት እንጂ ዝግጅታችንም በጣም አሪፍ ነው እንደምታዩት ትንሽ ያው የሜዳ የምኑ ችግር እንጂ ያለብን ከክፍለ ከተማ የሚደረግልን ድጋፍ ምናም በጣም አሪፍ ነው የክለቡ የቡድን መሪ አቶ ብርሃኑ ምትኩ በበኩሉ ክፍለ ከተማው ቀጣይነት ያለው ቡድን ለመገንባት ታዳጊዎች ላይ አትክሮ ሊሰራ ይገባልም ሲል ተናግሯል 10 ወረዳዎች አሉ ከ10 ወረዳዎች ላይ ፕሮጀክቶች ታዳጊዎች አሉ በይበልጥ ግን በ2015 ላይ እቅድ አርጎ በሚገባ ማቴሪያልም ገዝቶላቸው ምርጥ አርጎ ከልጆቹ ላይ ነው አሰልጣኝ ካሉት ከአሰልጣኞቹ ካሉት ፕሮጀክት አሰልጣኞች መርጦ ክፍለ ከተማው በተለየ ነገር ላይ ውድድር እንዲወዳደሩ ፕሮግራም ላይ ያለ ይመስለኛል ይሄን ነው እኔ ማየው ያ ደግሞ ለኛ ይመገበናል ብዬ አስባለሁ አንደኛ ካልተመጋገበ ኳስ ጨዋታ ደግሞ አይሆንም ከታች ካላሳደገ መንጠቅ ግን ብሔር ሃይማኖት አይወስንም ኳሱ ግን ነገር ግን ከክፍለ ከተማችን ደግሞ ነገ ትልቅ ደረጃ ቢደርሱ ደስተኞች ነው ብለን አስባለሁ የክፍለ ከተማው ወጣቶችና ስፖርት ጽፈት የታላፊ አቶ ካሳውን ጥላሁን አስፈላጊውን ድጋፍ ከማድረግን በተጨማሪ ክለቡ መሰረት እንዲኖረው እየሰራ ነው ሲሉ ገልጸዋል በየሰፈሩ ያሉ የማይታዩ ሊታዩ የሚችልበት መንገድ ማመቻቸት ነው የኛ እና ለተሻለ ነገሮች እድገታቸው እንዲፋጠን ከስር በስር ክትትልና ድጋፍ እያደረግን ከወረዳ ወረዳ እየተጋጠሙ ለተሻለ ነገር ደግሞ የሚታዩ በተለያየ አሰልጣኞች ይታዩ ወደዚህ ጆይን የሚያደርጉበትን መንገድ እየመሰራን ያለ ነው ማለት ነው ሶታችን ነው ያለን መሰረታችን ወረዳ ላይ አሁን ተክለን እየተንቀሳቀስን ያለ ነው ማለት ነው ላብነት ያህል ራምኬል ለኢትዮጵያ ቡና እንዲሁም ኦካይን ለለገጣፎ ለገዳዲ አብቅቶ አሳልፎ የሰጠው ክለቡ ዘንድሮም ታዳጊዎች እንዲታዩ ለማድረግ እንደሚጥር ነው ለማወቅ ይቻል ነው።